ሰላም ሰላም ጤና ይስጥልን። ዛሬ በክፍል 14 ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ደግሞ ስለ ፐርማሊንኮች ነው። ፐርማሊንኮች ማለት የሆነ ዌብሳይት ላይ ስንገባ ያው የምንፖስተው ፖስት ሊንክ ይኖረዋል፣ የዛ ሊንክ ማለት ነው። ለምሳሌ እንደ ምሳሌ ላሳያችሁ። የኛቴክ ብሎ አሁን እየሰራንበት ያለው ላይ ብንሄድ ይሄ ፖስት ሊንክ አለው። ሁሉም ፖስቶች እዚህ ላይ የምናያቸው ነገሮች በአጠቃላይ ሊንኮች አሏቸው እና ባክ ኤንድ ላይ እነኚህ ሊንኮች ፐርማሊንክ ነው የሚባሉት። እዚህ ላይ ባይ ዲፎልት ሊንኮች ብለን ነው የምንጠራቸው። ነገር ግን እዛ ባክ ኤንድ ላይ እኛ ዳሽቦርዳችን ጋር ግን ሊንክ ብለው ሳይሆን የሚቀመጡት ፐርማሊንክ ተብለው ነው እና እነሱን ከስተም ማድረግ ብንፈልግ ለምሳሌ ይሄን ፖስት ስንሰራ ከዚህ በፊት የዚህን ፖስት ሊንክ ይሄ ነው፣ ይሄኛው ነው ዋናው የርዕሱ። ስለዚህ ይሄንን ሊንክ ራሱ ነው የሰጠው፣ ምክንያቱም ርዕስ ላይ የተጠቀምነው ይሄን ስለሆነ ማለት ነው። ባይ ዲፎልት ራሱ የርዕሱን ይወስድና እንደ ሊንክ አድርጎ ይጠቀማል። ነገር ግን ራሳችን ከስተም ማድረግ ብንፈልግስ እዚህ ጋር የምናየው ሊንክ የታይትሉ ሙሉ ሳይሆን እኛ በራሳችን መስጠት ብንፈልግስ የሚለውን ነው ማለት ነው የምናየው። ስለዚህ ብሎገር ዳሽቦርዳችን ላይ ሄደን በቀላሉ ብሎገር ዳሽቦርዳችን ላይ ብንሄድ እያንዳንዱ ፖስትም ይሁን ፔጆችም ይሁን ፐርማሊንክ የሚል አላቸው በቀኝ በኩል ማለት ነው። ለምሳሌ የመጀመሪያውን ፖስት ብከፍተው የመጀመሪያው ፖስት ማለት አሁን እዚች ጋር ከፍቼ እያየ ነው ያለ ነው ማለት ነው። ስለዚህ ይህንን ፖስት ብከፍተው እዚች ጋር እንደምታዩት ፐርማሊንክ የሚል አለ። ይሁን ይሄ ፐርማሊንክ እኔ ኤዲት ማድረግ አልችልም፣ ምክንያቱም አንዴ ስፖስት ቅድም ሰጥቼዋለሁ ይሄንን ሊንክ ብዬ ማለት ነው። ይሄን ሊንክ ሰጥቼው ሳይሆን ባይ ዲፎልት ራሱ ወስዶታል። ነገር ግን አዲስ ፖስት ክሬት ስናደርግ ከዚህ በኋላ በራሳችን መስጠት ብንፈልግ እዚች ጋር የምናየው ይሄ እንደዚህ ግሬ አይሆንም፣ ወይም ምንድነው የሚባለው ግሬ አውት አይሆንም። ስለዚህ ለምሳሌ አንድ ፖስት ክሬት እንደማድረግ አድርጌ ላሳያችሁ። አሁን የዚህኛው ላይ አይታችሁታል እንትን አላለም። ነገር ግን አሁን እዚች ጋር መጥቼ የሆነ ነገር እዚች ጋር ፖስት ማድረግ ብፈልግ እና እዚች ጋር አሁን ፐርማሊንክ የሚለው ላይ በመጣ እንደምታዩት እንደቅድሙ እንትን አይሆንም፣ ግሬ ሳይሆን የሚሆነው እንደምታዩት ሁለት አማራጭ ይሰጠኛል። አውቶማቲክ ማለት ነው ቅድም እንዳልኳችሁ ይኸው እዚች ጋር ራሱ እንደምታዩት ታይትል ጋር የጻፍኩትን ነው አውቶማቲክ ከሆነ ይህንን የሚወስደው እያለኝ ነው። ነገር ግን ከስተም ካረኩት በራሴ መስጠት እችላለሁ። የዚህ ፖስት ሊንክ ምን ይሆን የሚለውን ለምሳሌ አንድ ዝም ብሎ ባዶ ፖስት ለሙከራ ሄሎ ኢትዮጵያ የሚል ላድርግና ለምሳሌ አውቶ ላይ ባደርገው ይሄን ያው የቀደሙን ነው እየወሰደ ያለው መጀመሪያ እንትን ያልኩት ስለሆነ ነው። ሄሎ ኢትዮጵያ ለሚለው አውቶ ላይ ቢሆን ኖሮ አሁን ሄሎ ኢትዮጵያ የሚለው ልክ ሲጀምር እንደጻፍኩት ቢሆን ኖሮ ሄሎ ኢትዮጵያ እዚች ጋር አውቶማቲክ ላይ ቢሆን ኖሮ ይኸው እዚች ጋር እንደምታዩት ሊንኩ እዚች ጋር 2021 12 ይልና ስላሽ ሄሎ ኢትዮጵያ .html ነበር የሚለው። ነገር ግን አሁን እኔ ከስተም ማድረግ ነው የምፈልገው ብዬ ባስብ እዚች ጋር ሊንኩን መቀየር እችላለሁ በራሴ። ለምሳሌ የዚህ ፖስት ሊንክ ብሎግ ስፖት ምናምን ብሎ እዚች ጋር እንደምታዩት ቀኑን ጽፎ መጨረሻ ላይ ይኸው ከዚህ በኋላ ያለው ይሄኛውን ነው ኤዲት ማድረግ የምችለው። ስለዚህ ይሄኛውን እንዴት ምን ብሎ ይጻፍልኝ ለዚህ ፖስት የሚለውን ራሴ መቀየር ብፈልግ ለምሳሌ የኛቴክ ፖስት ልበለው ዝም ብዬ የኛቴክ ፖስት አልኩትኝና ፐብሊሽ ብለው የዚህ ፖስት ሊንክ የሚሆነው እዚህ ጋር ፐርማሊንኩን ስለቀየርኩት እንደምታዩት ለምሳሌ ቪው ብዬ ብሄድ ቪው ብለው አያችሁት ቅድም እንዳልኳችሁ እንትኑን ወሩን ምናምን ይጽፍና እና እዚች ጋር ሊንኩን እኔ ቅድም ከስተም ብዬ ጻፍኩለትን በዚህ መልኩ አድርጎታል ማለት ነው። እና አሁን ድጋሚ መጥቼ ልቀይረው ብል ግን ከዚህ በፊት ያየነው ፖስት ላይ እንዳለው ኤዲት ማድረግ አይቻልም ማለት ነው። አያችሁት ኤዲት ማድረግ አልችልም፣ ግሬ አውት ሆኗል፣ ግሬ ሆኗል። ስለዚህ ይሄው እንደምታዩት ፖስቱ እዚህ ጋር መጥቷል። ይሄ ፖስት ሲነካ የሚወስደው የታይትሉን ሳይሆን ሊንክ እንትን እዚህ ጋር እንደ ሊንኩ አድርጎ የተጠቀመው እኛ ከስተም ብለን የሰጠነው ነው ማለት ነው። ስለዚህ ፐርማሊንክ በዚህ መልኩ ከስተም ሊንኮች መስጠት ከፈለግን ለፖስቶቻችን ከስተም ሊንክ መስጠት ብንፈልግ በዚህ መልኩ ነው ብሎገር ላይ የምንሰጠው ማለት ነው።
ስለዚህ በቀጣይ ቪዲዮ እንግዲህ እንገናኛለን። ለዛሬ ያው በዚህ እናበቃለን።